ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጤና ምዳ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር አንጀትን የሚያጸዳ ወይም ደግሞ የሚጠግን ተአምራዊ የሆነ ውህድ ወይም ደግሞ ጁስ አዘገጃጀት እንዲሁም ጥቅሞቹን የምነግራችሁ ነው የሚሆነው። በዛሬው ቪዲዮ እንግዲህ አንጀታችንን ከማጽዳታችን በፊት ምን ምን አይነት ቅድመ ጥንቃቄዎችን ምን ምን አይነት ምርመራዎችን እና የጤና እክሎችን ቼክ ማድረግ አለብን ለውጤታማነቱ ማለት ነው የሚለውን ነግራችኋለሁ። እንዲሁም አንጀታችንን የሚመርዙ አጋላጭ ሁኔታዎች፣ አባባሽ ሁኔታዎች እንግዲህ አንጀታችን ስንል ከጨጓራችን ጀምሮ እስከ ወፍራሙ አንጀት ድረስ ያለውን ይወክላል። ለነዚህ እንግዲህ አንጀታችን መበከል መንስኤ የሆኑ ነገሮች ምንድናቸው፣ አንጀታችንን መመረዙን ወይም ደግሞ አንጀታችን ላይ ችግር መኖሩን ጠቋሚ የሆኑ አይነተኛ የሆኑ ምልክቶች አሉ፣ እነሱ ምንድናቸው የሚለው ነግራችኋለሁ። ሌላው አራተኛው ደግሞ አንጀታችንን የሚያጸዳ ወይም ደግሞ የሚጠግን ውህድ ወይም ደግሞ ጁስ እንዴት ነው የምናዘጋጃቸው፣ ቅደም ተከተሎቹ እያንዳንዱን ነገር ነግራችኋለሁ። እንዲሁም ደግሞ ይህንን ውህድ ወይም ደግሞ ጁስ ስናዘጋጅ ሊሆን ይችላል፣ ስንጠጣ ሊሆን ይችላል፣ ስናስቀምጠው ሊሆን ይችላል፣ ምን ምን አይነት ጥንቃቄዎችን ቅድመ ጥንቃቄዎችን ማድረግ አለብን፣ መጠኑን በቀን ያህል ምን ያህል መውሰድ አለብን፣ መቼ መጠቀም አለብን እና የተከለከሉ ሰዎች ወይም ደግሞ ጥንቃቄ ማድረግ ያለባቸው ሰዎች እነማን ናቸው የሚለውን ነግራችኋለሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ቪዲዮ ለብዙ ሰዎች እንዲደርስ ሼር፣ ላይክ ማድረጋችሁን አትርሱ። እንዲሁም ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ የሚለቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ደረጃ የምናየው እንግዲህ ለምንድን ነው የአንጀት ዲቶክስ ወይም ደግሞ የአንጀትን ማጽዳት መጠገን የሚያስፈልገው የሚለውን ነጥብ ነው የምናየው። እንግዲህ እንደምታውቁት ለምሳሌ በኤሌክትሮኒክስ አለ፣ ስልክ ወይም ደግሞ ኮምፒውተር አለ። በየጊዜው ቢዚ የሆነ የሚያስቸግረን ከሆነ ፐርፎርማንሱን፣ ስፒዱን፣ ፍጥነቱን ለማሻሻል ሪስታርት እናደርገዋለን፣ እንደገና ዘግተን እናስነሳዋለን። ያ ደግሞ ለምንድን ነው? ፐርፎርማንሱን፣ ውጤታማነቱን ለመጨመር ነው። ልክ እንደዛው ሰውነታችንም በምግብ ዲቶክስ ማድረግ አለብን። በተለይ መርዛማ የሆኑ ነገሮችን በመቀነስ ዲቶክስ ማድረግ ማጽዳት አለብን፣ ቢያንስ በሳምንት ሁለት ጊዜ ሶስት ጊዜ ቢሆን ማለት ነው፣ ለጤንነታችን ማለት ነው። በዛሬው ቪዲዮ እንግዲህ መጀመሪያ ደረጃ ላይ የምናየው አንጀታችንን ከማጽዳታችን በፊት ምን ምን አይነት ቅድመ ሁኔታዎችን ማሟላት አለብን፣ ውጤታማነቱ በተለይ ይሄ የምናዘጋጀው ውህድ ውጤታማ እንዲሆን ቶሎ ብሎ ለውጥ እንዲያመጣ በመጀመሪያ በተለይ የሆድ ዕቃ ኢንፌክሽኖችን መጀመሪያ ቼክ መደረግና ማስወገድ ያስፈልጋል። በተለይ የሆድ ዕቃ ችግር ካለብን መጀመሪያ እነዚህ ጥገኛ ተዋሲያ ሊሆኑ ይችላሉ፣ ባክቴሪያ ሊሆኑ ይችላሉ፣ እና አሜባ፣ ጃርዲያ፣ ኮሶ ሊሆን ይችላል፣ ብላሃርዚያ ሊሆን ይችላል። እንደነዚህ አይነት ነገሮች ካሉ የሆድ ዕቃ ችግር ካለብን አለመኖራቸውን ቼክ ማድረግ ካሉ ደግሞ መታከም ያስፈልጋል። አለበለዚያ ውጤታማነቱን በዚህ በጁስ ማጥፋት አይቻልም፣ እነዚህን ጀርሞች ማለት ነው። ሌላኛው ደግሞ የሆርሞን ችግሮች ካሉ እነሱን ማረጋገጥና ማስተካከል መቻል አለብን። በተለይ የእንቅርት ሆርሞን ላይ ችግር ካለ ማለት ነው። እንቅርት ሆርሞናችን በጣም ከፍተኛ ከሆነ እንዲሁም ደግሞ በጣም ዝቅተኛ ከሆነ የምግብ ሽርሽሪታችን ወይ በጣም ከመጠን በላይ ፈጣን ሊሆን ይችላል፣ ካልሆነ ደግሞ ዘገምተኛ ሊሆን ይችላል። ስለዚህ የሆድ ዕቃ ችግርን ካለብን መጀመሪያ የእንቅርት ሆርሞን ምርመራ ቼክ ማድረግ አለብን። ሌላው ደግሞ የኤስትሮጅን ሆርሞን ነው። በተለይ ይሄ ደግሞ ሴቶች ላይ ነው። ይሄ ኤስትሮጅን ዶሚናንስ የምንለው ሲትዌሽን ካለ ሴቶች ላይ በምንም ተአምር የምግብ ሽርሽሪታቸው ጤናማ አይሆንም። በተለይ ኤስትሮጅን ሆርሞን የሚጨምርባቸው ጊዜያት አሉ። በተለይ በወር አበባ ሰሞን፣ በእርግዝና ሰሞን ይጨምራል። በዛ ጊዜ ምን ምን አይነት ጥንቃቄዎች ማድረግ አለባቸው የሚለውን ወደ ኋላ ላይ ነግራችኋለሁ። ነገር ግን ሆርሞናችሁን ቼክ ማድረግ፣ በተለይ ሴቶች የኤስትሮጅን ሆርሞናችሁን ቼክ ማድረግ ይጠበቅባችኋል። ሌላው ደግሞ ዋናው ነገር በቂ እንቅልፍ መተኛት ማረጋገጥ አለባችሁ። በቂ እንቅልፍ ካልተኛችሁ ይሄ የምናዘጋጀው ውህድ ውጤታማነቱ ከንቱ ነው የሚሆነው። በቂ እንቅልፍ ያስፈልጋል ማለት ነው። ከዛ በተጨማሪ ደግሞ ጭንቀት ካለብን፣ ውጥረት ካለብን ስነ አእምሯችን ማለት ነው አእምሯችን ጤናማ መሆን የተረጋጋ መሆን አለበት። በቂ እንቅልፍ መተኛት አለብን ለውጤታማነቱ ማለት ነው። ሌላው መስፈርት ደግሞ የጉበታችንንና የሐሞታችንን ጤንነት ማረጋገጥ አለብን። ጉበታችንና አንጀታችን በቀጥታ ተዛምዶ አላቸው፣ ግንኙነት አላቸው። በተለይ ይሄ ፖርታል ቬይን የምንለው አንጀታችንና ጉበታችንን የሚያገናኘው አለ። በቀጥታ አንጀታችን ላይ የሚያርፈው ነገር የሚገባው ነገር ጤናማ የሚሆን መጥፎ ነገር አንጀት ላይ ያረፈ ወደ ጉበት ይሄዳል እና ጉበታችን ደግሞ ዲቶክስ አድርጎ አጽድቶ ያንን ኬሚካል መልሶ ወደ አንጀት በመመለስ በሰገራ መልክ እንዲወገድ ያደርገዋል። ስለዚህ ጉበታችን ላይ ለምሳሌ የጉበት ስብ ሊሆን ይችላል፣ የሐሞት ጠጠር ሊሆን ይችላል፣ የጉበት ቫይረስ ሊሆን ይችላል፣ ጠባሳ ካለው ይህንን የጽዳት ዘመቻ ይስተጓጎላል። ስለዚህ ጉበታችሁን መጀመሪያ ማጽዳትና መንከባከብ
መንከባከብ መቻል አለባችሁ፣ ጤንነቱን ማረጋጋት አለባችሁ ማለት ነው። ስለዚህ በመጀመሪያ ደረጃ ይሄን ማስተካከልና መመርመር ቼክ ማድረግ አለባችሁ። በተለይ ስለ ጉበት የሰራሁት ቪዲዮ አለ፣ ወደ መጨረሻ ላይ አስቀምጥላችኋለሁ፣ እሱን ማየት ትችላላችሁ። አሁን ደግሞ ወደ ሁለተኛው ደረጃ አንጀታችንን የሚመርዙ አንዳንድ ሁኔታዎች አሉ። ለምሳሌ የመጀመሪያውና ዋነኛው የአሰር ምግብ ያላቸው ምግቦችን በብዛት አለመመገብ ነው። የአሰር ምግቦች በተለይ ለአንጀታችን ወሳኝ ናቸው። እኛ በብዛት የምንመገባቸው በተለይ እነዚህ ፓስታ፣ ሩዝ፣ ማካሮኒ ሊሆን ይችላል፣ የስጋ ውጤቶችን ሊሆን ይችላል። እነዚህን ምግቦች ደግሞ የአሰር ምግብ የላቸውም። ለድርቀት የማጋለጥ እድላቸውም ሰፊ ነው፣ ለሆድ ድርቀት ማለት ነው። ከዚህ በተጨማሪም ደግሞ የታሸጉ ምግቦች አሉ፣ መጠጦች አሉ፣ ከሱፐር ማርኬት የምንገዛቸው እነሱ የአሰር ምግብ በተአምር የላቸውም ማለት ነው። ከዛ በተጨማሪ በውስጣቸው ያለው የሶዲየምና የስኳር መጠን ስለማይታወቅ ወይም ከፍተኛ ስለሆነ ለሆድ ድርቀት ወይም ደግሞ በሰውነታችን ውስጥ ዲሃይድሬሽን እንዲከሰት ያደርጉናል ማለት ነው። ስለዚህ ብዙዎቻችን እነዚህ ምግቦች ነው የምንመገበው እና እነዚህ ምግቦች እስካላቆምን ድረስ የሆድ ድርቀት ሊኖረን ይችላል ማለት ነው። እነዚህ የአሰር ምግብም የላቸውም፣ ለሆዳችን ጤንነት አደገኛ ናቸው ማለት ነው። ጤናማ የሆኑትን አመጋገቦች ወደ ኋላ ላይ ነግራችኋለሁ። ስለዚህ እነዚህ የሆድ ድርቀት ስለሚያመጡ፣ የሆድ ድርቀት ካለ ደግሞ አውቶ ቶክሲሲቲ የምንለው ነገር ይከሰታል። ለምሳሌ ጉበታችን ጤናማ ያልሆኑትን ኬሚካሎች፣ መርዛማ ነገሮች ወደ አንጀታችን ካመጣ በኋላ አንጀታችን ደግሞ በሰገራ መልክ ወደ ውጭ ያወጣዋል። ነገር ግን የሆድ ድርቀት ካለ ያንን ቆሻሻ በሰዓቱ ስለማይወገድ ያ ቆሻሻ መልሶ ወደ ደማችን ወደ ጉበታችን ተመልሶ ይሄዳል ማለት ነው። ስለዚህ ይሄ ደግሞ አውቶ ቶክሲሲቲ ወይም ደግሞ መልሶ ሰውነታችን ይመረዛል ማለት ነው። በሁለተኛ ደረጃ ደግሞ ሆዳችንን ወይም አንጀታችንን የሚመርዘው ኬሚካሎች ናቸው። በተለይ ብዙዎቻችን በሐኪም ትእዛዝ ሊሆን ይችላል ያለ ሐኪም ትእዛዝ መድኃኒት እንወስዳለን። እነዚያ በተለይ ለረዥም ሰዓት ከተወሰዱ እነዚህ ጠቃሚ የሆኑ ባክቴሪያዎችን እናጠፋቸዋለን ማለት ነው። ያ ደግሞ ለሆድ ዕቃ ችግሮች ይዳርገናል። ከዛ በተጨማሪ ደግሞ በተለይ የታሸጉ ምግቦች ሊሆኑ ይችላሉ፣ የተለያዩ ምግቦች ላይ ማጣፈጫ ማቅለሚያ ይጨመራል፣ እድሜ ማራዘሚያ የምግቡን ማለት ነው። እንዲሁም ደግሞ አትክልትና ፍራፍሬዎች ላይ ተባይ ማጥፊያ ማዳበሪያ ይረጫል ማለት ነው። ስለዚህ እነዚህ ኬሚካሎች በሙሉ ወደ አንጀታችን ሲገቡ በተለይ ዛሬ የምነግራችሁን ውህድ በመውሰድ እንዲሁም ደግሞ መርዛማ ነገሮች እነዚህን በማስወገድ በቀላሉ አንጀታችን ዲቶክስ ማድረግ እንችላለን። ስለዚህ ኬሚካሎችም ከፍተኛ ተጽዕኖ ያደርሳሉ ማለት ነው፣ የአንጀታችን እንዲጎዳ ማለት ነው። ሌላው ደግሞ አልኮል መጠጥና የካፊን መጠጦች ናቸው። አልኮል መጠጥና የካፊን መጠጥ በተለይ ዲሃይድሬቲንግ ናቸው። ቶሎ ብሎ ፈሳሽ ከሰውነታችን እንዲወገድ ለቪታሚንና ለሚኔራል እጥረት እንዳረጋለን፣ ፕላስ ደግሞ ለጉበታችንም ከፍተኛ ጫና ያሳድሩበታል፣ በተለይ አልኮል ማለት ነው። ስለዚህ እነዚህ መጠጦች ማቅለሚያ ያላቸው ማጣፈጫ ማቆያም ስላላቸው የካፊን መጠጦችና አልኮል መጠጥን መቀነስ ማስወገድ አለብን። ውለታ እንውልለታለን ለአንጀታችን። ሌላው ደግሞ አጋላጩ ሁኔታ እድሜ ነው። እድሜያችን እየጨመረ ሲሄድ ከ50 ዓመት በኋላ በተለይ ምንድን ነው በተለይ የኢንዛይሞች ውጤታማነት ይቀንሳል። የአሲዶች በጨጓራ ላይ ያለው አሲዳችንም እየቀነሰ መጠኑ ጥራቱም እየቀነሰ ነው የሚሄደው። ስለዚህ ዲቶክስ ማድረግ ማገዝ፣ ማጽዳት፣ አመጋገባችን ማስተካከል አለብን። ወደኋላ ይህን እነግራችኋለሁ። ይህም አንዱ ሪስክ ፋክተር ነው። ሌላው በቂ አካላዊ እንቅስቃሴ ያለ ማድረግ ነው። አካላዊ እንቅስቃሴ በተለይ ሆዳችንን የሚያጠነክሩ ሆዳችን ላይ ጡንቻዎች አሉ፣ በነገራችን ላይ በርካታ ጡንቻዎች አሉ። የሆዳችንን ጡንቻዎች የሚያጠነክር ስፖርታዊ እንቅስቃሴ በሳምንት 2-3 ቀን ካልሰራን የምግብ ሽርሽሪታችንም ጤናማ አይሆንም ማለት ነው። ስለዚህ የአካላዊ እንቅስቃሴ ወሳኝ ነው ማለት ነው። የዚህም እጥረት ካለ ሆድ ዕቃችን ጤናማ አይሆንም። ሌላው ቪታሚንና ሚኔራሎች እጥረት ካሉ በተለይ ይሄ ደግሞ መጀመሪያ ላይ እንደነገርኳችሁ በተለይ አመጋገባችን ጣፋጭና የተቀነባበሩ ምግቦችን አብስተን የምንመገብ ከሆነ ጠቃሚ የሆኑ ቪታሚንና ሚኔራሎችን ከተፈጥሯዊ ነገሮች ነው እንጂ ከሰው ሰራሽ ነገሮች ማግኘት ይከብዳል ማለት ነው። ቢኖርም በጣም ዝቅተኛ ነው ማለት ነው። ስለዚህ የቪታሚንና ሚኔራል እጥረት በተለይ የቪታሚን ዲ፣ የማግኒዥየም፣ የፖታሽየም፣ የካልሲየም እጥረት ካለ፣ ቪታሚን ሲ እጥረት ካለ፣ እነዚህ እጥረቶች ካሉ የምግብ ሽርሽሪታችን ዘገምተኛ ይሆናል፣ ጤናማ አይሆንም። ስለዚህም ተጽዕኖ አለው። ሌላው ደግሞ የምግብ አለርጂዎች በተለይ የምግብ አለርጂዎቻችንን ካለየን የምግብ አለርጂዎች በተለይ የወተት ውጤቶች ሊሆን ይችላል። ይሄ ላክቶዝ ኢንቶሌራንስ የምንለው ወይም ደግሞ የስንዴና የገብስ ዝርያዎች ወይም ደግሞ ሴሊያክ ዲዚዝ የምንለው አለ። እነዚህ የምግብ አለርጂዎች በብዛት የማይስማማንን ምግብ ሁልጊዜ አብዝተን የምንመገብ ከሆነ አደጋ ነው ማለት ነው። ለአንጀታችን ችግር ይፈጥራል ማለት ነው። ስለዚህ የምግብ አለርጂዎችንም ማስወገድ አለብን ማለት ነው። አሁን ደግሞ ወደ ሶስተኛው ደረጃ ስንመጣ አንጀታችን መመረዙን እንዴት ማወቅ እንችላለን የሚለውን ነው የምናየው።
የመጀመሪያውና አይነተኛ የሆድ ድርቀት ነው። ቀደም ላይ እንደነገርኳችሁ የሆድ ድርቀት አይነተኛ ምልክቱ ነው። የሆድ በተለይ አንጀታችን ጠቃሚ የሆኑ የአሰር ምግቦች ያስፈልጉታል። እነሱ እጥረት ካሉ፣ ከአመጋገብ ላይ እጥረት ካለ ሆዳችን ለድርቀት ይጋለጣል። ያ ደግሞ ቀደም እንደነገርኳችሁ ለአውቶ ቶክሲሲቲ ያጋለጠናል። ስለዚህ የሆድ መነፋት፣ ጋዝ መብዛት፣ ቁርጠት፣ ህመምም ካለው አብሮ ማለት ነው። ሆዳችን የሚያመን የሚቆርጠን ከሆነ ይሄ አንጀታችን ከጨጓራችን ጀምሮ መመረዙን ወይም ደግሞ ጤናማ አለመሆኑን ማረጋገጫ ነው ማለት ነው። አንድ ምልክት ነው። ሁለተኛው ደግሞ በተለይ የምግብ ፍላጎታችን ይዛባል ማለት ነው። አንድ ሰሞን ደህና እንመገባለን፣ አንድ ሰሞን ደግሞ ይዘጋናል ማለት ነው። እንዲሁም ደግሞ ክብደታችን ከጊዜ በኋላ ባልታወቀ ሁኔታ ክብደታችን በጣም ሊቀንስ ይችላል። እንዲሁም ደግሞ ክብደታችን ባልታወቀ ሁኔታ ሊጨምር ይችላል ማለት ነው። ስለዚህ ወጥ ያልሆነ የክብደት መጨመርና መቀነስም ምክንያቱ ያልታወቀ ማለት ነው የሆድ ዕቃ ወይም ደግሞ የዚህ የአንጀታችን ችግር ነው ማለት ነው። ስለዚህ ወይ የምግብ ሽርሽሪታችን ዘገምተኛ ሆኗል፣ ወይ የምግብ ሽርሽሪታችን በጣም ፈጣን ሆኗል ማለት ነው። ስለዚህ ይህንን ማስተካከል አለብን፣ ወይም ደግሞ ጠቃሚ የሆኑ ባክቴሪያዎች ጠፍተዋል ማለት ነው። ስለዚህ ይህንን ማስተካከል አለብን ማለት ነው በዛሬው ውህድ። ሌላው ደግሞ ከስነ አእምሮ ጋር የተገናኙ ችግሮች ይስተዋላሉ። በተለይ የጸባይ መለዋወጥ የሙድ ዲስኦርደር ማለት ነው። ሙዳችን ይረበሻል፣ ትኩረት እናጣለን፣ መማር ማገናዘብ አንችልም፣ የመርሳት ችግር ይከሰታል፣ እንቅልፍም መተኛት አንችልም። ይሄ ስነ ልቦና ችግሮች ምክንያቱም አንጀታችን ዘ ሰከንድ ብሬን ነው የሚባለው፣ ሁለተኛ አእምሯችን ነው። እና በተለይ ሆድ ዕቃችን ላይ ወይ አንጀታችን ላይ ችግር ካለ ቀጥታ አእምሯችንም ጤናማ አይሆንም ማለት ነው። በቀጥታ በቫገስ ነርቭ ስለሚገናኙ ማለት ነው። ስለዚህ ይሄ ሌላኛው ምልክቱ ነው። ሌላው ደግሞ ተደጋጋሚ ድካም፣ በተለይ ቪታሚንና ሚነራል እጥረቶችም ሊከሰቱ ይችላሉ። አንጀታችን ጥሩ ካልሆነ፣ ጨጓራችን ጥሩ ካልሆነ ማለት ነው። በተገቢ ሁኔታ አይረን፣ ቪታሚን ቢ12ን፣ ማግኒዥየምን፣ ፖታሽየምን፣ ቪታሚን ቢ12ን ማግኘት አንችልም ማለት ነው። ስለዚህ ድካም፣ ተደጋጋሚ ድካም፣ በሽታ የመከላከል አቅማችንም በጣም ደካማ ይሆናል ማለት ነው። ጉፋኑም ሌላም ተለቅ ያለ በሽታም ካመመን በቀላሉ ማገገም አንችልም። ስለዚህ ይሄም ኢሚኒቲያችን እየደከመ የሚሄድ ከሆነ በተለይ በሽታ የመከላከል አቅማችን 80% ያለው አቅሙ አንጀታችን ላይ ነው እና አንጀታችን ላይ ችግር ካለ ለበሽታዎች በብዛት እንጋለጣለን ማለት ነው። ሌላው ደግሞ ተደጋጋሚ የምግብ አለርጂዎች ይከሰቱብናል። ያው የታወቁ የምግብ አለርጂዎች አሉ። ነገር ግን ከጊዜ በኋላ ባልታወቀ ሁኔታ ከጊዜ በኋላ የምግብ አለርጂ ወይም ደግሞ በፊት የምትወዱት በፊት በጣም የምትመገቡት ምግብ ከጊዜ በኋላ ግን እያስጠላችሁ የማይስማማችሁ ከሆነ የሆድ ድርቀት፣ የሆድ መነፋት፣ ጋዝ የሚያመጣባችሁ ከሆነ ይሄም ከጊዜ በኋላ የመጣ የአንጀት ችግር አለባችሁ፣ ተመርዟል፣ ችግር አለበት ማለት ነው። ሌላው ደግሞ አይነተኛ ምልክቱ የቆዳ ላይ ችግሮች ይስተዋላሉ ማለት ነው። አንጀታችን ጥሩ ሳይሆን ሲቀር ወይም ደግሞ በባለፈው ቪዲዮ እንደነገርኳችሁ ደማችን ሲመረዝ ሲቆሽሽ የቆዳ ላይ ችግሮች፣ ለምሳሌ የማይጠፋ ብጉር፣ በቀላሉ የማይጠፋ ማለት ነው። በቤት ውስጥ እንክብካቤ አድርጋችሁ ንጽህና ጠብቃችሁ ነገር ግን የማይጠፋ የሆነ ብጉር ካለ ሮዜሻ ምንለው፣ ይሄ ፊታቸው ቀይ የሆኑ ሰዎች አሉ። አንዳንድ ሰዎች ፊታቸው ላይ ይሄ ሮዜሻ ራሽ ምንለው ማለት ነው፣ ቪቲላይጎ፣ ሶሪያሲስ ምንላቸው፣ እነዚህ የቆዳ ላይ ችግሮች በአጠቃላይ በተደጋጋሚ ከተከሰቱ የሆድ ዕቃችን ችግር ተፈጥሯል። በተለይ ይሄ ሊኪ ገት የምንለው ኬዝ ሲፈጠር ነው ይሄ ነገር በቆዳ ላይ ችግሮች የሚከሰቱት። ሊኪ ገት የምንለው የአንጀት ጠቅጣቃነት ማለት ነው። አንጀታችን እንግዲህ በተፈጥሯዊ ምንም አይነት ቀዳዳ የለውም፣ ድፍን ያለ ነው። ምንም አይነት ኬሚካሎችን፣ ያልተፈጩ ምግቦችን፣ ጀርሞችን አያሳልፍም። ነገር ግን ከቆሰለ አንጀታችን በኬሚካሎች ሊሆን ይችላል፣ በአመጋገብ ችግር ምክንያት ሊሆን ይችላል፣ በባክቴሪያዎች ሊሆን ይችላል። አንጀታችን ሲጎዳ ኬሚካሎችን፣ ያልተፈጩ ፕሮቲኖችን ያሳልፋል ማለት ነው። በዛ በቀዳዳ ውስጥ መግባት ይችላሉ ጀርሞችም። ከዛ ያ ደግሞ ወደ ደማችንና ወደ ሊምፋቲክ ሲስተም ስለሚገባ እነዚህ ነገሮች ባዕድ ነገሮች በቀላሉ ለአውቶ ኢሚዩን በሽታዎች፣ ለኢሚዩን ሪያክሽን እና ለቆዳ ላይ አለርጂዎች እንጋለጣለን ማለት ነው። በተለይ ለአስም በሽታ ለአይነት አንድ የስኳር ህመም ሊሆን ይችላል። ኤስኤልኢ የምንለው ይሄ ሉፐስ የምንለው አለ። ለሮማቶይድ አርትራይተስ ለአስም በሽታ በብዛት የመጋለጥ እድላችን ሰፊ ይሆናል ማለት ነው፣ የአንጀት ጠቅጣቃነት ካለብን። አሁን ደግሞ ስለ ውህዱ ነው የምናወራው። ውህዱን ስለ ውህዱ አዘገጃጀት በአራተኛ ደረጃ እናወራለን። እንግዲህ በመጀመሪያ ደረጃ በተለይ አትክልትና ፍራፍሬዎችን ነው በብዛት የምንጠቀመው ማለት ነው። ይህንን ውህድ ለማዘጋጀት ምን ምን ናቸው የሚለውን አብረን እናያለን። በመጀመሪያ ደረጃ እነዚህን አትክልትና ፍራፍሬዎችን በስነ ስርዓት ማጠብ አለብን ማለት ነው። በስነ ስርዓት በቤኪንግ ሶዳ፣ በተለይ በአብዛኛዎቹ አትክልትና ፍራፍሬዎች በአሁኑ ሰዓት ለጀርሞች እንዲሁም ደግሞ ለተለያዩ ነገሮች ሊጋለጡ ይችላሉ። እንዲሁም ደግሞ የተለያየ ተባይ ማጥፊያ ማዳበሪያ ሊረጭባቸው ይችላል። ያንን ለማስለቀቅ በቤኪንግ ሶዳ 3-4 ጊዜ ማጠብ አለብን።
ካጠብናቸው በኋላ በተለይ መጀመሪያ ላይ መጠቀም ያለብን አትክልቶች ምን አይነት ናቸው የሚለውን ስናይ በተለይ ከፍተኛ የውሃ መጠን ያላቸው አትክልቶችን እንድንጠቀም ነው የሚመከረው። በተለይ እንደ ኩኩምበርና ሴለሪ አይነት ማለት ነው። ሴለሪ እና ኩኩምበር እነዚህ በተለይ የውሃ መጠናቸው ከፍ ያሉ አትክልቶች ናቸው። ፕላስ በውስጣቸው ከፍተኛ የሆኑ ቪታሚን እና ሚነራሎች በሽታ ተከላካይ ንጥረ ነገር ስላላቸው ለአንጀታችንም ለጨጓራችንም ማገገም ከፍተኛ አስተዋጽኦ ያደርጋሉ። ስለዚህ ኩኩምበር እና ሴለሪ እናዘጋጃለን። ኩኩምበር አንድ ይበቃናል። ሴለሪ ደግሞ ከሁለት እስከ ሶስት የሚሆን ስቶክ ወይም ደግሞ ዘንግ ይበቃናል ማለት ነው። ስለዚህ እነዚህን እንከትፋለን። ከዛ ቀጥሎ ምንድን ነው? እነዚህን ከትፈን ከጨረስን በኋላ የአትክልት መፍጫ ወይም ደግሞ ብሌንደር የፍራፍሬ መፍጫ ብሌንደር እናዘጋጃለን። እሱ ላይ ከአንድ እስከ ሁለት የሚሆን ብርጭቆ ውሃ እናደርጋለን ማለት ነው። ከአንድ እስከ ሁለት የሚሆን ብርጭቆ ውሃ ብሌንደሩ ላይ መፍጫው ላይ እናደርጋለን ማለት ነው። ከዚያ ቅድም ላይ የከተፋችሁትን ኩኩምበር ሊሆን ይችላል ወይም ሴለሪ የከተፋችሁትን እዚህ ላይ ትጨምራላችሁ ማለት ነው፣ መፍጫው ላይ ማለት ነው። ቀጥሎ ፍራፍሬ ያስፈልገናል ማለት በተለይ ጥቅሙን ለመጨመር ጤናማ የሆኑ ፍራፍሬዎችን መጨመር አለብን ማለት ነው። የመጀመሪያውና ዋነኛው ነገር በብዛት ጠቃሚ የሆነው ፍራፍሬ አፕል ነው። የአፕል ፍራፍሬ በጣም ለጤናችን የአሰር ምግብም ስላለው በርካታ ጠቃሚ ቪታሚንና ሚኒራል ስላሉት አፕል እንጠቀማለን። እናንተ ግን አፕል ካላገኛችሁ ግን እንደ አማራጭ ማለት ነው ሙዝ መጠቀም ትችላላችሁ፣ አናናስ መጠቀም ትችላላችሁ ማለት ነው። ችግር የለውም፣ ብቻ አንደኛውን መጠቀም አለብን ማለት ነው። ይህንን አንዱን እናዘጋጃለን። ከዚያ ይህንን አፕሉን ከከተፍን በኋላ ወደ ብሌንደሩ ወደ መፍጫው እንጨምራለን ማለት ነው። ቀጥሎ ደግሞ ደማቅ አረንጓዴ አትክልቶችን እንከትፋለን። ደማቅ አረንጓዴ አትክልቶች በተለይ ለዲቶክሲፊኬሽን፣ ለጽዳት፣ ለአንጀታችን፣ ለጉበታችን ጽዳት የሚያገለግሉት ለምሳሌ ጥቅል ጎመን መጥቀስ እንችላለን። ቀጥሎ ቆስጣ ሊሆን ይችላል፣ ኬል የምንለዋለን፣ ብሮኮሊ፣ ስፒናች የምንላቸው እነዚህ ዳርክ ግሪን ቬጅቴብልስ እንላቸዋለን። በውስጣቸው ከፍተኛ የሆነ ሰልፈርና ክሎሮፊል አላቸው። ይሄ ደግሞ ለአንጀታችንና ለጉበት ጽዳት በጣም ወሳኝ ናቸው። እነዚህን አንዳንድ ፍኝ ከጥቅል ጎመኑም ከቆስጣም ከኬል ብሮኮሊ ስፒናች ከነዚህ ከሁሉም አይነት አትክልቶች ማለት ነው አንዳንድ ፍኝ ብሌንደሩ ላይ መፍጫው ላይ ትጨምራላችሁ። ቀጥሎ አንድ ዝንጅብል መፍጨት መክተፍ ይጠበቅባችኋል። አንድ ዝንጅብል መካከለኛ የሆነ ዝንጅብል ታዘጋጃላችሁ። እሱን ትከትፋላችሁ። እሱንም ብሌንደሩ ላይ አብራችሁ ትጨምራላችሁ ማለት ነው። ቀጣይ ላይ ሎሚ ነው። ሎሚ በጣም ወሳኝ ነው። እዚህ ጁስ ላይ ስናዘጋጅ ሎሚ ሁለት ጥቅም ነው ያለው። አንደኛ እዚህ አትክልቶቹና ፍራፍሬዎቹ ላይ ያሉትን ቪታሚንና ሚኔራሎች ቶሎ እንዲመጠጡ ያደርጋል፣ በቀላሉ እንዲመጠጡ ያደርጋል። ፕላስ ደግሞ እንደ ፕሪዘርቫቲቭ ይሆናል ማለት ነው። እንደ ማቆያነት እንዳይበላሽ ማለት ነው። ቶሎ እንደዚያ ስለሚያገለግል አንድ ሎሚ ከነ ልጣጩ ማለት ነው። ሎሚን እንግዲህ ከነ ልጣጩ እንድትጠቀሙ ነው የሚመከረው፣ ልጣጩ ላይ ጥቅም ስላለ ማለት ነው። ስለዚህ ይህንን ትጨምራላችሁ። መጨረሻ ላይ የነአና ቅጠል ሊሆን ይችላል፣ የድንብላል ቅጠል መጠነኛ የሆነ የተወሰነ ማለት ነው። ለጣዕሙ ማለት ነው ፍሌቨሩን ጣዕሙናውን የዚህን የጁሱ እንዲጣፍጥ ለማድረግ የነአና ቅጠል ወይም ደግሞ የድንብላል ቅጠል ትጨምሩበታላችሁ ማለት ነው፣ የተወሰነች ማለት ነው። ይህንን በሙሉ ከአዘጋጃችሁ በኋላ ብሌንደሩ ላይ አድርጋችሁ መፍጨት ነው። በብሌንደሩ በደንብ አድርጋችሁ ከበዛባችሁ ለሁለት ከፍላችሁ መፍጨት ትችላላችሁ፣ ካልሆነ በአንድ መፍጨት ትችላላችሁ ማለት ነው። በብሌንደር ይህን አቀላቅላችሁ ከዚያ በኋላ የሚመቻችሁ ቦታ ፍሪጅ ላይ ማስቀመጥ ይጠበቅባችኋል። የምትጠቀሙትን በተለይ አንድ ብርጭቆ ነው ይህንን ነገር በቀን እንድንወስድ የሚመከረው። ፍሪጅ ውስጥ አስቀምጠን በ24 ሰዓት ውስጥ መውሰድ ያለብን ይህንን ጁስ ማለት ነው። አንድ ብርጭቆ በቀን ከወሰድን በቂ ነው ማለት ነው። በተለይ ጁሱን ብዙዎች ስህተት የምንሰራው ምንድን ነው? ይህንን ጁስ ከሰራን በኋላ በብዛት እናጠለዋለን። የሚያጠሉ ሰዎች አሉ ማለት ነው። ስለዚህ መጠለል የለበትም። ምክንያቱም ካጠለል ነው በጨርቅ ሊሆን ይችላል፣ በሌላ ነገር ከጠለለ ጠቃሚ የሆኑት የአሰር ምግቦች አብረው ይቀራሉ። ስለዚህ 50% የሚሆነውን የጁሱን የውህዱን ጥቅም እናጣለን ማለት ነው። ስለዚህ ይህን ነገር ማስወገድ መቻል አለባችሁ። በተለይ ይህንን ጁስ እንግዲህ በተለይ ለሆድ ድርቀት ላለባችሁ ሰዎች ይህንን ነገር አዘውትራችሁ መጠቀም አለባችሁ። እስከሚሻላችሁ ድረስ ለሆድ ድርቀት፣ ለሆድ መንፋት፣ ጋዝ ችግር ካለባችሁ የሆድ እቃችሁን በዚህ እንዲያገግም ማድረግ ትችላላችሁ። የጨጓራ ችግርም ላለባቸው ሰዎች የጨጓራ ቁስለት ሊሆን ይችላል፣ የጨጓራ የቆየ የጨጓራ ኢንፌክሽን ኤች ፓይሎሪ ሊሆን ይችላል። እነዛንም የማጥፋት አቅም አለው ማለት ነው። ይሄ ጁስ በጣም አስገራሚ ጁስ ነው። እንዲሁም ደግሞ ቅድም ላይ እንደነገርኳችሁ የአንጀት ቁስለት ካለብን በተለይ የአንጀት ጠቅጣቃነት፣ የምግብ አለርጂዎች የሚበዙብን ከሆነ በተለይ ማለት ነው ምግብ በልተን የማይስማማን ከሆነ አንጀታችን ብግነት ወይም ደግሞ የአንጀት ቁስለት አለብን ማለት ስለዚህ ያንን ለማገገም ይህንን ጁስ በተለይ ቀጭኑ አንጀት ላይና
ወፍራም አንጀት ላይ የተለያዩ ኢንፌክሽኖች በኬሚካሎች ምክንያት ቁስለት ይከሰታል። እነዚህ ክሮኒክ ዲዝ ምንለው አልሰሬቲቭ ኮላይተስ ምንላቸው የቀጭኑና አንጀት ችግሮች አሉ። የነሱን ለመከላከል ለማስወገድ ማለት የአንጀት ብግነትን ለመከላከል እንዲሁም ደግሞ የአንጀት ካንሰርን ለመከላከል ከፍተኛ ሷጽዋ አለው ማለት ነው። ከዚህ በተጨማሪም ደግሞ የቆዳ ላይ ችግሮች ካሉ ቀድም ላይ የነገርኳችሁ ለምሳሌ ሮዜሻ ሊሆን ይችላል፣ ቪቲላይጎ ሊሆን ይችላል፣ ሶሪያሲስ ምንላቸው ሮዜሻ፣ እንደዛ አይነት የቆዳ ላይ አለርጂዎች፣ የማይጠፋ ብጉር፣ ለቆዳ ጥራት ይሄንን ጁስ መጠቀም አለባችሁ ማለት ነው። የቆዳችሁን ጥራት ይጠብቃል። አንጀታችሁ ጤናማ ከሆነ ጤናማ መሆን ትችላላችሁ። እንዲሁም ደግሞ በተለይ የአለርጂ በሽታ ያለባችሁ የአስም በሽታ ሊሆን ይችላል፣ የሳይነስ ሊሆን ይችላል፣ የስኳር የአይነት አንድ የስኳር ህመም ላለባችሁ ሰዎች፣ የመገጣጠሚያ ህመም ችግር ላለባችሁ፣ እንደዚህ አይነት የአለርጂ ችግርና ህመም ላለባቸው ሰዎች ይህንን መጠጥ አዘውትረው እንዲጠጡ ይመከራል። ጤናማ የሆንም ሰዎች ይህንን መጠጥ በሳምንት 2-3 ጊዜ ብንጠጣውም ጤናችንን ለመጠበቅ ቀድሞ ለመከላከል ይሆናል ማለት ነው። እንዲሁም ደግሞ ይህንን መጠጥ በተለይ መድኃኒት ስትወስዱ አብራችሁ ባትወስዱ ይመረጣል። በተለያየ ሰዓት ብትወስዱት ለጤንነታችሁ ወሳኝ ነው። እንዲሁም ደግሞ ከዚህ ከጁስ በተጨማሪም ደግሞ ሌሎች አመጋገቦችን ማስተካከል መቻል አለባችሁ። በተለይ አንጀት አለምላሚ የሆኑ ምግቦችን አንጀት አለምላሚ እነዚህ ፕሪባዮቲክስ ፕሮባዮቲክስ የሚባሉ ምግቦችን እንደ እርጎ ሊሆን ይችላል፣ የአትክልት መረቅ በተለይ የአትክልት መረቅ በጣም ወሳኝ ነው። አንጀታችን ውስጥ ላሉ ጠቃሚ የሆኑ ባክቴሪያዎች እንዲፋፉና በሽታ የመከላከል አቅማችን እንዲጨምር እርጎና የአትክልት መረቅ ወይም ደግሞ የአጥንት መረቅ መጠቀም ይመከራል ማለት ነው። እንዲሁም ደግሞ የአሰር ምግብ ያላቸው ምግቦችን ተልባ ሊሆን ይችላል፣ ያልተፈተገ አጃ ሊሆን ይችላል። እነዚህን አይነት እንደ ጥራጥሬ፣ ባቄላ፣ አተር ሊሆን ይችላል፣ ምስር፣ ካሮት፣ ቀይ ስር ሊሆን ይችላል። እንደዚህ አይነት የአስር ምግባቸው ከፍ ያሉ ምግቦችን አዘውትራችሁ መመገብ፣ ቅድም ላይ የከለከልኳችሁ ማስወገድ ያለባችሁን መጀመሪያ ላይ የጠቀስኳቸው ምግቦች ማስወገድ አለባችሁ ማለት ነው። ስለዚህ በአመጋገብ በተለይ እድሜያችሁ ለገፋ ችግሩ ላለባችሁ ሰዎች አመጋገባችሁን በዚህ ካስተካከላችሁ እመኑኝ በቀላሉ ማስወገድ ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። መረጃው ለብዙ ሰዎች እንዲደርስ ሼር፣ ላይክ ማድረጋችሁን አትርሱ። በሌላ ቪዲዮ እንገናኝ።